ቻግኒ ሚዲያ ምርጥ ወዳጆቻችን የወደዱትን ትረካ በስጦታ ማበርከት ይችላሉ። YouTube የተለያዩ ሴቲንጎችን ከፍቶልናል። ከነዚህ መካከል የምስጋና ስጦታ የምታመረክቱበት ነው። በተለይም የወደዳችሁትን ትረካ ላይ እንደየፍላጎታችሁ የምስጋና ስቲከር ማበርከት ይችላሉ። በተለይም ከኢትዮጵያ ውጪ የምትገኙ ተመልካቾቻችን ይህንን ሴቲንግ መጠቀም ይችላሉ። የወደዱትን ቪዲዮ ላይክ ያድርጉልን። በተለይም ለቻናሉ እድገት እጅግ አስፈላጊ ስለሆነ የላይክ ምልክቱን ይጫኑልን። ሰብስክራይብ ካላደረጉ አሁኑኑ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። ቻግኒ ሚዲያ የምርጥ ትረካዎች ቤት ከልብ እናመሰግናለን። ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ክፍል 25 ሰላም ውድ የቻግኒ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ነገም ሌላ ቀን ነው ክፍል 25 እንሆ። በነገራችን ላይ አድማጮቻችን የተወሰነ የድምጽ ልዩነት ይፈጠራል። ጉንፋን ስለያዘኝ ነው፣ ይቅርታ ጠይቃለሁ። ሁሉም በነዋል አለ ልቧ እንደ ቀዝቃዛ የጊታር ድምጽ። ሄደዋል። የፈረሱን ራስ ወደ መንገዱ አቀናች። ከአናት ያርዘ ሊባኖስ ቅርንጫፎች ተቆላልፈው ጣራ ሰርተውባቸው የውድቅት ጽልመት ውስጥ ከተዋቸዋል። የጨለማውን አሸንዳ እየሰነጠቀች አይኗን እያስጨነቀች ስትገባ ይታያታል ወይስ አይታያትም? አይኖቿ ይኮመኩሙታል እንዴ? የታራ ነጭ ህንጻ ደብዘዝ ብሎ በፍጹም አይለይም። ቤቷ፣ ውዶች ነጫጭ ግድግዳዎች፣ ቤቷ ባለ ተውለብላቢ መጋረጃ መስኮቶች፣ ሰፊው በረንዳ ጨለማ ያዘለው አይታወቅም። እዚህ ውስጥ ይኑሩ ወይም ሌላ፣ ወይስ ወደ ማኪንቶሽ ቤት ያለ መከራ የዘነበበትን ቤት ይሆን ያለ ርኅራሄ የሸሸገባት? ጨለማ ያቀፈው አይታወቅም። ያ በደንብ የምታውቀው አጭሩ መንገድ በጣም ረዘመባት። በዛ ላይ ፈረሱ ጭራሹም የመቆም ያህል ይጎተታል። አይኗ ጨለማውን በጉጉት ያስባል። ቤቷ አጠገቧ ያለ መሰላት። ይሄ ሊሆን አይችልም። ይሄ ሊሆን ይችላል? በፍጹም ሊሆን አይችልም። ጦርነት ለምንም ምህረት አያደርግም። ታራን እንኳ ለአምስት መቶ ዓመት ዕድሜ የተገነባችውን ታራን አልማራትም። ዋ
በታራ ላይ ማለፍ አልነበረባትም። ከዚያ በጥቁሩ ጥላ ውስጥ ቅርጽ ያለው ነገር ናየች። ፈረሱን ወደፊት ቶሎ ቶሎ ትጎትተው ጀመር። ነጭ ግርግዳ በጨለማው ውስጥ ብቅ አለ። በጭስ አልነበዘም። ታራ አምልጣለች። ቤቷ ኮርቻውን ጥላ የመጨረሻዎቹን እርምጃዎች በመሮጥ ዘላ በእጆቿ ባዶውን ግድግዳ ለማነቅ ምንም አልቀራት። ከዚያ አንድ ጥላ የመሰለ የሰው ቅርጽ ያለው ነገር ከጥቁሩ በረንዳ ብቅ አለ። ታራ ብቻዋን አልቀረችም። ቤት ውስጥ ሰው አለ። የደስታ ጩኸት ጉሮሮዋ እስኪሰነጠቅ ጮኸችና ደሞ ደስታዋ ሙትት አለባት። ቤቱን ጨለማ ወሮታል። የዝምታ ዘቅት ውጦታል። ያ የቆመው የሰው ምስል ወይ አይንቀሳቀስ ወይ አይጣራ፣ ዝም ብሎ ተገትሯል። ምንድን ነው ነገሩ? የተበላሸ ነገር አለ እንዴ? ታራ በሕይወት አለች። ነገር ግን ቀየውን በሙሉ ያቆሰለው ርጭታ ቤቱንም ለሆሳሳዊ ዝምታ አልብሶታል። ከዚያ ያ ቅርጽ መንቀሳቀስ ጀመረ። ግትርትር እያለ በቀስታ ደረጃውን ወረደ። እሱ ይሆን አይሆን በሚል የጥርጣሬ ዓይን እያየችው አባባ አለች በሹክሹክታ። እኔ እኮ ኬቲ ስካርሌት ነኝ፣ ወደ ቤት መምጣቴ ነው አለችው። ጀራልድ በእንቅልፍ ልቡ እንደሚጓዝ ሁሉ ገታራ እግሩን እየጎተተ ወደ እሷ ተንቀሳቀሰ። ሕልም እንደሆነች ሁሉ በሰመመን እያስተዋላት ቀረብ አለ። እጁን ዘርግቶ ትከሻዋ ላይ አስቀመጠ። ሲንቀጠቀጥ ይሰማታል። ከእንቅልፉ ሙሉ ለሙሉ እንዳልነቃ ሰው እጁን ቀጥቀጥቀጥቀጥ ይልበታል። የኔ ልጅ ልጄ አለ በጥረት። ከዚያም ዝም አለ። እንዴት ምን እንዲያስረጀው አለች በልቧ። የጀራልድ ትከሻ ተኮማትሮ ወደ ውስጥ ጎብጧል። በደብዛዛው የሚታያት ፊቱ ጥውልግልግ ብሎ የጥንቱ ጀራልድ ሕይወት የሞላበት እረፍት የለሽነት የለበትም። ዐይኖቹም ፍርሃትን ያዘሉትን የዋደን ዐይኖች መስለው እሷን ያያሉ። ቅስሙ የተሰበረ ደቃቃ ፍጥረት ሆኗል። ይሄኔ አንድ የማታውቀው ነገር ከጨለማው ዘሎ ሰውነቷን ወረራት። እናም ዝም ብላ ቆማ ማየት ሆነ ሥራዋ። ለመጠየቅ ያሰበችው የጥያቄ ማዕት ሁሉ አፏ ላይ የማሟ ዲዳ ሆነች። ከጋሪው ላይ አንድ የጩኸት ድምፅ መጣ። ጀራልድ በጥረት ቀና ብሎ አስተዋለ። ሜላኒና አራስ ልጇ ናቸው አለች ስካርሌት በሹክሹክታ። በጣም አሟታል፣ ስለዚህ ይዣት ወደ ቤት መጣሁኝ። ጀራልድ እጁን ከክንዱ ላይ አውርዶ ትከሻውን አስተካከለ። ወደ ጋሪው አጠገብ ሲሄድ የታራን የጥንቱን የጠዋቱን እንግዳ ተቀባይነት እንደ ሰመመን ያለ የትዝታ ጥላ ጥልቶበት እያስታወሰ የሚናገር ይመስላል። የአክስቴ ልጅ ሜላኒ። የሜላኒ ድምፅ እንደ ጉርምርምታ ተሰማው። የአክስቴ ልጅ ሜላኒ፣ ይሄ ቤትሽ ነው። 12ቱ ዋርካዎች በእሳት ጋይቷል። ስለዚህ ከእኛ ጋር መኖር አለብሽ። የሜላኒን ያለፈ ሥቃይ ስታስታውስ ስካርሌት ማድረግ ወዳለባት አንገብጋቢ ጉዳይ ዞረች። የአሁኑ ተግባሯ ሜላኒንና ልጇን በምቹ አልጋ ላይ ማስተኛትና ወላድን ለማረስ መደረግ ያለባቸውን ጥቃቅን ነገሮች በተቻላት መፈጸም ነው። ካልተሸከምናት ችላ በእግሯ መሄድ አትችልም። የእግር ኮቴ ተሰማ። ወዲያው አንድ ጥቁር ጥላ ከፊት ለፊቱ የአዳራሽ ዋሻ ብቅ አለ።
ፖርክ ደረጃውን ተንደርድሮ ወረደና እትዬ ስካርሌት፣ እትዬ ስካርሌት እያለ ጮኸ። ስካርሌት ክንዱን ያዘችው። ፖርክ የታራ የአፈሯ ብናኝ የአብራኳ ክፋይ ነው። እንደ ሸክላዎቿና እንደ ቀዝቃዛ በረንዳዎቿ ሁሉ የታራ አካል ነው። እጇን እየመታ እምባው ዱብ ዱብ ሲል ገላዋ ሲረጥብ ይሰማታል። በመመለስሽ በጣም ተደስቻለሁ፣ በጣም ነው ደስ ያለኝ። ፔርሲም በለቅሶ ገነፈለች። ምንም የማይያያዙ ቃላትን እያጉተመተመች ፖክ ፖክ፣ የኔ ቆንጆ፣ የኔ ማር ወለላ ስትል ትንሹ አድም ትልልቆቹ ባብተው ሲያለቅሱ ሲያይ ተደፋፈረና ጠምቶኛል ውሃ ብሎ እየጮኸ አለቀሰ። ስካርሌት ሁሉንም ያዘቻቸውና ወይዘሮ ሜላኒና ልጇ ጋሪው ላይ ናቸው። ፖርክ በጥንቃቄ ደረጃውን ይዛት ወጥተህ በኋላ በኩል እንግዳ መኝታ ቤት አስተኛት። ፔርሲ ደግሞ ዋድንና ሕፃኑን ይዘሻቸው ግቢና ለዋድ የሚጠጣ ውሃ ስጩ። ማሚ አለች እንዴ? ፖርክ እንደምፈልጋት ንገራት። የተናገረችው ጉልበት እንደሆነ ሁሉ ራመድ ራመድ ብሎ ወጥቶ ወደ ጋሪው የኋላ ክፍል ገባ። የላባ ያህል ውፍረት የሌላትን ሜላኒን ለዛን ያህል ሰዓት ከተኛችበት ጣውላ ግማሽ በግማሽ ብድግ ሲያደርጋት የሚል ድምፅ አሰማች። ወዲያው ጠበቅ አድርጎ ይዞ ብድግ ሲያደርጋት እንደ ሕፃን ልጅ ራሷን ትከሻው ላይ ልጥፍ አደረገች። ፔርሲ አራሱን ልጅ ታቅፋ ዋድን በእጇ እየጎተተች ስትከተላቸው ደረጃውን ወጥተው በጨለማው አዳራሽ ውስጥ ጥልቅ ብለው ላይን ተሰወሩ። የስካርሌት የተሙሸላለቁ እጆቿ የአባቷን እጅ በአስቸኳይ ይፈልጋሉ። ደህና ናቸው? ተሻላቸው? አለች። ልጆቹማ እያገገሙ ነው። ዝምታ ተጫናት። በዚህ ዝምታ ውስጥ በቃላት ሊገለጽ የማይችል ክፉ ሐሳብ መጣባት። በጭራሽ ባፏ ልትናገረው አልቻለችም። አስር አስሬ ምራቋን ትውጣለች። ነገር ግን አንድ ድንገተኛ ድርቀት የጉሮሮዋን ዳርና ዳር ያጣበቀው መሰለ። ለዚያ የፍርሃት እንቆቅልሽ ለሆነባት የታራ ጭርታ መልሱ ይሄ አሁን ያለው ይሆን እንዴ? መልሱ ይሄ አሁን ያለው ይሆን እንዴ? አእምሯ ውስጥ ለሚጉላላው ጥያቄ መልስ የሚሰጥ ይመስል ጀራልድ ደግሞ እናትሽ እናቴ ምን እናትሽ ትላንትና አረፈች። የአባቷን ክንድ እንቅ አድርጋ እንደያዘች ጨለማ እንኳን ቢሆን እንደ ገዛ ጭንቅላቷ በምታውቀው ድፍን ያለ አዳራሽ ውስጥ ቁልቁል እየተጎተተች ስትሄድ ይታወቃታል። ትላልቅ መደገፊያ ያላቸውን መቀመጫዎች ትታ ባዶውን የጠመንጃ ፎደር አልፋ ወደፊት እግሮቹን ያወጣውን ኮሜዲኖ ዘልቃ ልክ በደመ ነፍሷ ቀልቧ እንደ መራት ሄዳ እናቷ የዕለት ገቢና ወጪ ሂሳቧን መዝገቧን ዘርግታ ትቀመጥበት የነበረው ክፍል ገባች። እርግጥ ነው ወደ ክፍሉ ስትገባ ለወትሮ እናቷ መዝገቧ ፊት ለፊት ቁጭ ብላ ቆይታ ቀና ትልና ፊቷን ሚዛናዊ መልክ አስይዛ ከግሩም ፈገግታ ጋር መቀነቷን እያወዛወዘች የደከመች ልጇን በናፍቆት ትቀበላት ነበር። ኤለን ልትሞት አትችልም። አባቷ ቢነግራትም እንኳን የሚሆን ነገር አይደለም ለሷ። አባቷ እንደ ሰቀቀን አሁንም ትላንትና አረፈች፣ ትላንትና አረፈች የሚለውን ሐረግ ቢደግምላትም ይሄ ሊሆን አይችልም የሚለው ሐሳቧ አሸነፋት።
አሁን መቼም እግርና እጇ በብረት ሰንሰለት አስሮ ከሚያንገላታት ጭንቅና ጉልበቷን ከሚያብረከርከው ረሃብ በቀር የሚሰማት አንዳችም ነገር የለም። ስለ እናቷም ቢሆን ቆይታ ታስብበታለች። የእናቷን ነገር ከአእምሮዋ ካላወጣችው በቀር ወይ እንደ ጀራልድ ቅጥ የለሽ ንግግር መዘባረቅ ወይም እንደ ዋድ ሰው እስኪታክት መነፋረቅ ይመጣል። ፖርክ ሰፊውን ደረጃ ፈጥኖ እየተራመደ ጨለማውን ጥሶ የበረደው እንስሳ እሳት ዳር መጠጋት እንደሚሻ ሁሉ ስሯ ውሽቅ ሊል መጣ። መብራቱስ? ብላ ጠየቀች። ቤቱ ለምን እንደዚህ ጨለመ? ፖርክ ሻማ አምጣ እንጂ። እህትዬ ስካርሌት፣ ሁሉንም ጥርግርግ አድርገው ወሰዱብን እኮ። በጨለማ ስራችንን ለመስራት የምንጠቀምበት መብራት አንድ ነበር፣ እሱም ሊያልቅ ምንም አልቀረው። ማሜትዬ ካሪንንና ትዬ ስዋሊን ስታስታምም የምትጠቀምበት የሞራ ጭማቂ ውስጥ የተነከረ እራፊ ጨርቅ በማንደድ ነበር። በል የተረፈውን ሻማ አምጣ ብላ አዘዘችው። በል ወደ ማማ ወደ ቢሮ አምጣው። ፖርክ ወደ ምግብ ቤቱ በረረ። ስካርሌት ቀለም ቀለም ወደምትሸተው ትንሽ ክፍል ገብታ ሶፋው ላይ እረባለች። የአባቷ ክንድ አሁንም ክንዷ ውስጥ እንደተቆለፈ ረዳት የለሽ ተለማማኝና ሁሉን አማኝ ሆኗል። እንዲህ የሚሆን ክንድ ደግሞ ወይ የለጋ ወጣት ወይ አረጋዊ ሲሆን ነው። እሱ ሽማግሌ፣ የደከመ ሽማግሌ ነው አለችና እንደገና በሐሳቧ ለምን እንደማትጠነቀቅለት ገረማት። ፖርክ ግማሽ በግማሽ ነዶ ያለቀ ሻማ አብርቶ ከፍ አድርጎ ይዞ ሲገባ ብርሃን እየተውዘገዘገ ወደ ክፍሉ ተሰራጨ። ያ የጨለማ ዋሻ ሕይወት ዘራ። የተቀመጡበት የወላለቀ አሮጌ ሶፋ፣ ጣራ እስኪነሳ ዶሴ የተከመረበት የእናቷ መጻፊያ ጠረጴዛ፣ ከነውልቅልቅ ወንበሩ፣ አሁን በወረቀት የተጠቀጠቁት እናቷ በገዛ እጅ ጽሕፈቶቿ የጻፈቻቸው ወረቀቶች የተሞሉባቸው ማኅደር፣ የተቀዳደደው ምንጣፍ፣ ሁሉም ድሮ እንደነበረው ነው። ኤለን ካለመኖሯ በቀር ሁሉም ነገር አለ። አዎ ኤለን፣ ገና ከሩቅ ሽታዋ እንደ ሎሚ የሚጣራው ኤለን ገደም አድርገው ከሚያዩ ውብ ዐይኖቿ ጋር የለችም። እስካርሌት ሕዋሳት ከሕመም ለመዳንና እንደ ገና ለማገገም እንደሚጣጣሩ ሁሉ የቈሰለው ልቧም እንዲሁ ይሰማው ጀመር። ይህ ሕመም እንዲያስጨንቃት ማድረግ ግን የለባትም። ገና ተረፊ ዕድሜዋን ሙሉ በሙሉ ሊያማት የሚችሉ ናቸውና ልቧን የሚያቆስሏትን ነገሮች ሁሉ ማግለል አለባት። አሁን ግን በጭራሽ አሁንስ አትችልም። እግዜር እርዳት። ወደ ጀራልድ ማዲያት የወረሰው ፊት ተመለሰች። እናም በሕይወቷ ለመጀመሪያ ጊዜ ጺሙን ሳይላጭ ግራጫ ጸጉሯን ወርሶ ታየችው። ፖርክ ሻማውን ማስቀመጫው ላይ አኖረና ወደ እሷ አጠገብ መጣ። ስካርሌት ፖርክ ቡችላ ውሻ ቢሆን ኖሮ ራሱን እግሮቿ ላይ አድርጎ እንድታሻሸው ይፈልግ እንደነበር አስባ ገረማት። ፖርክ አሁን ስንት ባሪያዎች አሉ? እህትዬ ስካርሌት፣ እነዛ የማይረቡ ኔግሮዎች ጥለውን ሸሹ። ገሚሶቹ ከያንኪዎቹ ጋር ሄዱና ስንት ቀሩ አሁን? እህትዬ ስካርሌት፣ እኔና ማሚ ብቻ ነን። እሷ ትናንሾቹን ልጃገረዶች ስታስታምም ቀኑን ሙሉ ትውላለች። ዴልሲም ምግብ ታበስልላቸዋለች። እንግዲህ እኛ ሦስታችን ነን የቀረ ነው። እኛ ሦስታችን አለኮ። ጉዱም አይደል እንዴ? እስቲ መቶ ባሪያዎች እንዳልነበሩ ሁሉ ሦስት ብቻ ይቅሩ። አንዳንድ ነገር የሚቀውራትን ጭንቅላቷን በስንት ጣጣ ከበሽተኛ አንገቷ ላይ አቀናች።
ድምጿን በትክክል ማውጣት እንዳለባት ይሰማታል። ቃላቱ ግን ይግረምሽ ብለው ጦርነት እንደሌለና አስር አሽከሮች በአንድ ጊዜ ኑ ማለት እንደምትችል ሁሉ ሰተት ብለው ሳይዛቡ ከአፏ በለሆሳስ ወጡ። ፖርክ በጣም እርቦኛል። የሚበላ ነገር ይኖር ይሆን? አይዲዬ ሁሉንም ዘርፈው ወሰዱብን እኮ። የጓሮ አትክልትስ? እዙንማ ፈረሶቻቸውን ነዱበት፣ ለቀቁበት። የስኳር ድንቹንም እርሻ አጠፉት። በወፍራም ከንፈሮቹ ላይ አንድ የደስታ ፈገግታ የሚመስል ነገር ታየበት። እትዬ ስካርሌት፣ እነዚያን የሚበሉ ጣፋጭ ፍሬዎች በጭራሽ አረሳቸውም። አሁንም እዚያው አሉ። ያንኪዎቹ ምንም ያም ስላላዩ ስሩ ብቻ የቀረን የመሰላቸው እና ጨረቃዋ አሁን ትወጣለች። ሂድና በጨረቃዋ ብርሃን ያገኘውን ያህል ለስላሳና ጠባብ ልብስ አዘጋጅልን። የለም እትዬ። የደረቀ አተርስ? ጫጭቶቹ ሁሉ አለቁ? የለም እትዬ፣ አንድ እንኳን አላስተረፉልንም። እዚህ ያለቧቸውንም ጭነዋቸው ሄደዋል። እነሱ ይላል። እነሱ ምን ያልሰሩት ነገር አለ? እስቲ ማቃጠልና መግደል አልበቃ ብሏቸው ሴቶችና ሕፃናትን በመዘብሩበት ከተማ ውስጥ የሚላስ የሚቀመስ አሳጥተው በጠኔ ይድፏቸው? እህትዬ ስካርሌት፣ ያገኘኋቸውን ጥቂት ፍሬዎች መሬት ቀብሬ ዛሬም የበላ ነው እነሱን ነው። ከድንቹ በፊት ፍሬዎቹን አምጣልኝ። ፖርክ፣ በጣም ደክሜያለሁ። የወይን ጠጅ ወይም ማንኛውም የሚጠጣ ነገር ካለ ለእኔ ይሁን። አይ ጓዳማ መጀመሪያ የዘመሩበት ቦታ ነው። ከረሃብ ከእንቅልፍ ማጣት ከድካምና ከውጥረት የመነጨ ፈሳሽ ባፍንጫዋ ፈላ እንጂ በእጇ የያዘችውን አበባ ጭምቅ አድርጋ ወይን ጠጅ የለም አለች በደምሳሳው። ወይን ጠጅ የለም። መደርደሪያው ላይ ይደረድረው የነበረው ስፍር ቁጥር የሌለው የወይን ጠርሙስ አስታወሰችው። አንድ ትዝታ ግንፍል አለባት። ፖርክ፣ አባባ ጓሮ ከዛፍ ስር በበርሚል የደበቀው ሱስኪ። ሌላ የፈገግታ ጣረሙት፣ ሌላ የደስታና የአክብሮት ፈገግታ ጥቁር ፊቱን አፈከው። እህትዬ ስካርሌት፣ እርስዎ መቼም በጣም አስታዋሽ ነዎት። እኔ ያንን ውስኪ ረስቸው ነበር። ግን እህትዬ ስካርሌት፣ ያ ውስኪ ጥሩ አይደለም። እዚያ ለዓመት ያህል ነው የተቀመጠው። ደግሞም ውስኪ ለሴቶች ጥሩ አይደለም። ኒግሪዎች ደደብ ናቸው። ካልተነገራቸው በቀር አይገባቸውም። ምንም ነገር ማሰብ አይችሉም። ታዲያ ያንኪዎች ነፃ እናወጣለን የሚሉት እነዚህን ነው? ግድ የለህም ፖርክ፣ ለእንደኔ አይነቷ ወይዘሮና እንደ አባባ ላሉት አዛውንት በጣም ተስማሚ ነው። በል ፈጠን በል ፖርክ፣ ቆፍርና አውጥተህ ከሁለት ብርጭቆዎች ከዱቄትና ከስኳር ጋር ይዘህና እንደ ባልቄ ጁልፔ እሰራዋለሁ። ፊቱ ከፋ አለው። እህትዬ ስካርሌት፣ ለረዥም ጊዜ ስኳር ታራ ውስጥ አልነበረም። እና ደግሞ ፈረሶቹ ዱቄቱን ሁሉ በሉት፣ ብርጭቆዎቹንም ሰባብረዋቸዋል። እጭ፣ ከእንግዲህ ወዲያ እነሱ ይለኝና መጮሄ ነው። ምንም ልረዳው አልችልም ብላ አሰበች። ከዚያም ጮክ ብላ ደህና ፈጠን በልና ውስኪውን አምጣ፣ በንጹሕ አጥለን እንጠጠዋለን። ከዛም ገና ዞር ሲል እስቲ ቁም ፖርክ፣ ለማሰብ ያልቻልኳቸውና መሰራት ያለባቸው ብዙ ነገሮች አሉ። አዎ አዎ ፈረስና ላም አምጥቻለሁ እኮ። ላሟ መታለብ ያስፈልጋታል። ፈረሱንም ልጓሙን አውልቅለትና ውሃ ጠጣው። ሂድና ለማሚ ላሟ እንድትጠብቃት ንገራትና አንዱ ጋር እንድታስራት አድርግ። የሚላኒ ልጅ የሚቀመስ ነገር ካላገኘ በረሃብ መሞቱ ነው እና ወይዘሮ ሚላኒ እኮ የላቸውም ማለቴ ችለው። ፖርክ መናገሩን ዝግ ብሎ አቋረጠ። እንዴት እናት በእንዲህ ያለ ሁኔታ ትሞታለች? በቃ ትዬ ስካርሌት፣
የኔዋ ዴልሲ ወይዘሮ ሜላኔ ልጅ ትጠብቅላቸዋለች። የኔ ዴልሲ በቅርቡ ልጅ ወልዳለች። ስለዚህ ለእሷም ለወይዘሮ ሜላኔም ልጅ የሚበቃ ወተት ይኖራታል። ሆ ፖር፣ ከአዲስ የተወለደ ልጅ አገኘ? ሕፃናት ሕፃናት በሕፃናት ላይ ለምንድን ነው እግዚአብሔር ይህን ሁሉ ሕፃናት የሚፈጥረው? ይች እንግዲህ እግዚአብሔር አይደለም ለካ የፈጠራቸው፣ ደደብ ሰዎች ናቸው። አዎ እመቤቴ፣ ትልቅ ወፍራም ጥቁር ልጅ እሱ። ያንን ምስኪን ፈረስም ወደ ግርግም አስገቢው በላት። አይትዬ ስካርሌት፣ የምን ግርግም አለ ብለው ነው? ማገዶ አደረጉት እኮ። ከእንግዲህ በኋላ እንዲህ አረጉ ትለኝና ወየውልህ። ዴልሲን ጠብቂያቸው በላት። በቃ አንተ ደግሞ ስማ ፖርክ፣ ሂድና ጉድጓድህን ቆፍረህ ውስኪውን አምጣ፣ ወዲያውም ድንች ይዘህና። ግን እትዬ ስካርሌት፣ መቆፈሪያ የለኝም እኮ። እንዴ የማገዶ እንጨትም ቢሆን ፈልጋ፣ እሱ አይሆንም እንዴ? ምንም የማገዶ እንጨት የለም። እነሱ እንጃለህ፣ የፈለግከውን አድርግ፣ ግድ የለኝም። ብቻ ፈጥነህ ቆፍረው። በል አሁኑኑ ፍጠን። ድምጿ እየከረረና እየሻከረ ሲሄድ ፖርክ ከክፍሉ እየበረረ ወጣና ስካርሌትና ጀራልድ ብቻቸውን ቀሩ። እግሩን ቀስ ብሎ መታ መታ አደረገው። ድሮ ኮርቻ ላይ ቁጭ ሲል ውጥርጥር ይሉ የነበሩት ጭኖቹ ዛሬ ውሽሽ ማለታቸውን ተገነዘበች። ይዞት ጭልጥ ካለው ሐሳብ ለመውጣት አንድ ነገር ማድረግ አለባት። ስለ እናቷ ለመጠየቅ ግን እስካሁን አልደፈረችም። ያንን ልትቋቋመው በምትችልበት ሰዓት ትጠይቀው እንጂ አሁን አትችልም። ታራ ለምን አላቃጠሏትም? ጀራልድ የምትናገረውን እንደማይሰማ ሁሉ ትኩር ብሎ ያስተውላል። ጥያቄዋን ደግማ ጠየቀችው። ቤታችንን እንደ ዋና የጦር ሰፈራቸው አድርገውት ነበር አላት። ያንኪዎቹ እዚህ ቤት እነዚያን ያማሩ ግድግዳዎች ሲያበላሿቸው ታያትና ሕዋሳቷ ተቆጡ። ቅድስቷ ኤለን ኖራበት ተባርኮ የነበረውን ቤት እነዚያ ርኩሶች ይገቡበት ነበር ለካ። እና እዚሁ ነበሩ። የእኔ ልጅ ገና 12ቱ ዋርካዎች አጠገብ እንዳሉ ጭሱን ከወንዙ ባሻገር ተመለከት ነው። ነገር ግን ሃኒንና ኢንዲያን እንዲሁም አንዳንዶቹን ባሪያዎች ወደ ማዕከል ልከናቸው ስለነበር እነሱ አልተጨነቅንም። እኛ ግን ወደ ማዕከል ለመሄድ አልቻልንም። ልጆቹ በጠና ታመው ስለነበር ትንሹንም ልጅ ጨምረን ይዘን መሄድ አልቻልንም። ባሪያዎቻችንም ሸሹ። የት እንደሄዱ አላውቅም። ተሽከርካሪዎችና በቅሎዎችን ሰርቀውብን ሄዱ። ማሚ፣ ዲልሲና ፖርክ ግን አልከዱንም። ልጆቹንና እናትሽን ለማንቀሳቀስ አልተቻለም። እሺ እሺ። ስለ እናቷ ማውራት የለበትም። ሌላ ስለምንም ያውራ፣ ብቻ የእሷን ወሬ ይቶ። ሸርማን እንኳን ይህንን ክፍል የእናቷን ቢሮ ዋና የጦር ሰፈሩ አድርጎት ነበር። የፈለገውን ይንገራት። ያንኪዎቹ መንገዱን ለመዝጋት ወደ ጆንስቦሮ መሄዳቸው ነበር እና ከወንዙ አሻቅበው በሺ የሚቆጠሩ ተሽከርካሪዎችና ፈረሶችም እንዲሁ በሺ የሚቆጠሩ ይዘው መጡ። በበረንዳው ላይ ቆሜ ያገኘኋቸው። ጀግናው ትንሹ ጀራልድ አለች ስካርሌት በልቧ ኩራት በተሞላ መንፈስ። ጀራልድ ከፊት ለፊቱ ያለውን ሰራዊት በረንዳው ላይ ቆሞ ሲያይ ከጀርባው የራሱ ሰራዊት ያለው እንጂ የጠላት ጦር ብቻ እፊቱ ላይ ያለ አይመስልም ነበር። ቤቱን ልናቃጥለው ነውና ለቀህ ውጣ አሉኝ። እኔም አብራችሁ አቃጥሉኝ እንጂ አልወጣም አልኩ። ለቀን መሄድ አንችልም። ልጆቹና እናትሽ ከዛስ? ሁልጊዜ ወሬውን ወደ እናቷ ማዞር አለበት እንዴ? ቤቱን በሙሉ ወረርሽኝ ገብቶታል። ታይፎይድ ነግሶበታል። እናም እነሱን ማንቀሳቀስ ሬሳ መጎተት ስለሆነ ሞቴ ነው አልኩ። ጣራውን ላያችን ላይ ሊያጋዩት ይችላሉ እንጂ ብቻ ለማንኛውም ታራን ለቅቄ መሄድ አልችልም። ታራን አልተዋትም። ወደ ውጭ እያየ በሐሳቡ ሲሸፍትና ድምፁ ሲመነምን እስካርሌት ነገሩ ገባት። አዎ ጀራልድ አያት ቅድመ አያቱ ቁራሿን መሬት አናስነካም ብለው ሞተዋል። እትብታቸው የተቀበረበትን ያረሱበትን
ልጃፈሩበትን ቤት ለቀናን ሄድም ብለው ተዋግተዋል። በሶስት ሞታፋፍ ባሉ ሴቶች አናት ላይ እሳት ልቀቁ እንጂ እኔ ለቀናን ሄድም አልኳቸው። አንደኛው ወጣት መኮንን ደህና ሰው ነበር። እንዴ አባባ፣ ያንኪውን ነው ደህና ሰው የምትለው? ደህና ሰው ነው። እየጋለበ ሄደና ከአንድ ሻምበልና ከአንድ ሐኪም ጋር ተመለሰ። የታመሙት ልጆችና እናትሽን አያቸው። አንድ የማይረባ ያንኪ መኝታ ቤታቸው ድረስ አስገባህ ማለት ነው? የስቃይ ማስተገሻ ነበረው። እኛ ምንም አልነበረን። እህቶችሽን አዳናቸው። ዝዌሌን ክፉኛ ደም ይወርዳት ነበር። ለማዳን የሚችለውን ያህል ደግነት ነበረው። በሽተኞች መሆናቸውን አመለከተና ቤቱን ሳያቃጥሉት ቀሩ። አንድ ጀራልድ ከነአጃቢዎቹ እጅብ ብለው ገቡና ከበሽተኞቹ ክፍል በስተቀር ቤቱን ጢም አድርገው ሞሉት። እናም ወታደሮቹ መናገሩን ለመቀጠል እየደከመው ይመስል አቋረጠ። የአሹላ ገጩ ኩልኩልቱ ድረስ ተጣጠፈና ደረቱ ላይ ወደቀ። እንደገና በጥረት ተናገረ። በቤቱ ዙሪያ ያልሰፈሩበት ቦታ የለም። በቆሎ እርሻ ውስጥ ሰፈሩ፣ እጥጥ እርሻ ውስጥም ሰፈሩ። ምን አለፋሽ የግጦሹ ሜዳ በሙሉ በእነሱ ሰማያዊ የደንብ ልብስ ቀለሙ ተጥለቀለቀ። የዚያን ዕለት ማታ 99 ቦታ የሰፈር እሳት ነደደ። አጥሩን እየሰባበሩ ለማብሰያ ማገዶ አደረጉት። ግርግሙን፣ የዶሮ ርቢውንና ማድቤቱን ሳይቀር አጋዩት። ከብቶቹን፣ አሳማዎቹንና ዶሮዎቹን ሁሉ የእኔ ተርኪዎቹንም አልቀሩ፣ አረዷቸው። አይ የጀራልድ ውድ ተርኪኒዎች፣ እነሱ ሞቱ። ያልወሰዱት ዕቃ የለም። ስዕሎቹንና የቤት ቁሳቁሶቹን እንዲሁም ሳህኖችን። ከብሬ የተሰሩትንስ? እነሱን እንጃ፣ ፖርክና ማሚ ጉድጓዱ እስከተዋቸው ነበር መሰለኝ። እንጃ ግን አላስታውስም። የጀራልድ ድምፅ ይርበተበታል። እዚህ ታራ ሆነው ነበር ውጊያውን የሚያካሂዱት። ሽቅብና ቁልቁል ይጋልባሉ፣ ይራኮታሉ። በኋላማ ጆንስቦሮ ላይ የሚተኮሰው መድፍ እንደ መብረቅ ይጮህ ጀመር። ልጆቹ እንኳን ታመው በተኙበት እየሰሙ አባባ መብረቁን አስቁሞ ይሉኝ ነበር። እማማስ ያንኪዎቹ ቤት ውስጥ መኖራቸውን ታውቅ ኖሯል? አሄ እሷማ ምንም የምታውቀው ነገር የለም። እግዚአብሔር ምስጋና ይግባው፣ አለች ስካርሌት። ያንን አለማወቋ በጣም ጥሩ ነገር ነው፣ ሐሳቧን ያቀልላታል። እናቷ የሚሆነውን ሁሉ አታውቅም። የታችኛው ቤት ጠላቶቿ መኖራቸውን አታውቅም። የጆንስቦሮውን የጥይት ፉጨት አልሰማችም። ከአንድ ልቧ እኩል የምታረገውን የሥጋዋ ቁራጭ የሆነውን የታራ ምድር ከያንኪዎች እግር ስር መዋሉንም አታውቅም። እኔም ከልጆቹና ከእናትሽ ጋር ላይኛው ቤት ስለነበርኩ ጥቂቶቹን ብቻ ነው ያየኋቸው። ብዙ ጊዜ ያየሁት ወጣቱን ሐኪም ነው። ደግ፣ በጣም ደግ ሰው ነው ስካርሌት። ከቁስለኞቹ ጋር ቆይቶ ከልጆቹና ከእናትሽ ጋር ይቀመጣል። እንደውም መድኃኒትም ትቶላቸው ነው የሄደው። እናም ለቀው ሲሄዱ ልጆቹ ሊሻላቸው እንደሚችሉ፣ እናትሽ ግን በጣም ደክማ ስለነበር ልትቋቋመው እንደማትችልና አቅም እያነሳት እንደሄደች ይናገር ነበር። ርጭታ መጣ፣ ዝምታ። በዚህ ውስጥ ስካርሌት እናቷ በዚያ ሰሞን ምን እንደምትመስል አሰበች። ሌሎች እንዲያርፉ እሷ እንቅልፏን አጥታ እየሰራች፣ ሌሎች እንዲበሉ እሷ ባዶ ሆዷን ምግብ እያበሰለች፣ ልጅ አሳዳጊም እሷ ሆና ለታራ ጥንኩር ካስማ የሆነችው ቀጭኗ ምሰሶ እሷ ነበረች። ከዚያ ሄዱ ሄዱ በቃ። ለረጅም ጊዜ ዝም ብሎ ቆየና በእጁ እጇን ይፈልግ ጀመር። እቤት በመምጣትሽ በጣም ነው ደስ ያለኝ፣ አለ ቀለል አድርጎ። ከበረንዳው ማዶ ሾጥ ሾጥ የሚል ድምፅ ይሰማል። ምስኪን ፖርክ የዛሬ 40 ዓመት የሰለጠነውን ወደ ቤት ሲገቡ ጫማ መጥረግ አሁን እንኳን አልዘነጋም። ሁለት ጠርሙሶች ይዞ ሲመጣ የኃይለኛውና የበሰለው አልኮል ሽታ ቀድሞት ወደ ቤት ገባ። እትዬ ስካርሌት ብዙ ፈሰሰብኝ፣
ከጠባቡ ጉድጓድ አውጥቶ ወደ ጠርሙሱ መቅዳት በጣም አስቸጋሪ ነበር። ምንም አይደለም ፖርክ፣ አመሰግናለሁ። ጠርሙሱን የመመንጨቅ ያህል ተቀብላው ስትወስድ የዚህ የሰነበተ መጠጥ ሽታ አፍንጫዋን ወጋት። ጠጣ አባባ አለች፣ ውስኪውን በአክብሮት ወደ እጁ ገፋ አድርጋ። ሁለተኛውን ጠርሙስ ውሃውንም ወሰደች። ጀራልድ እንደ ትንሽ ልጅ በታዛዥነት ተቀብሎ ከፍ አድርጎ ደቅደቅ እያረገ ይጠጣው ጀመር። ውሃ እንዲደባለቅ እንካ ብትለው እንኳን በእምቢተኝነት ራሱን ነቀነቀ። ውስኪውን ተቀብላ ለመጠጣት ወደ አፏ ስታስጠጋ መጠጣቷን የማይደግፉ ዐይኖቹ ተከትሏት። ሴት ልጅ አልኮል መጠጣት እንደሌለባት አውቃለሁ። ዛሬ ማታ ግን አባባ፣ እኔ ሴት ልጅ አይደለሁም። ደሞም ብዙ የሚሠራ ሥራ አለ። ብርጭቆውን ጋደላ አድርጋ ትንፋሿን ዋጠችና ፈጥና ተጎነጨች። ኃይለኛው መጠጥ ቁልቁል በጉሮሮዋ እያቃጠላት ወርዶ ወዷ ሲገባ እፍና አደረጋትና እምባዋ በዐይኗ ሞላ። እንደገና ትንፋሿን ዋጠችና መጠጡን ከፍ አደረገች። ኬቲ ስካርሌት አለ ጀራልድ። ከተመለሰች ጀምሮ ለመጀመሪያ ጊዜ ትዕዛዝን የተላበሰ ድምፅ እያሰማ፣ ይበቃሻል። አልኮልን ደህና አድርገሽ አታውቂውም። ሞቅ ያደርግሻል፣ ደግ አይደለም። ሞቅ ያደርግሻል? ደስ የሚል ሳቅ ሳቀችለት። ሞቅ ማድረግ አይደለም፣ እንደሚያሰክረኝም ተስፋ አለኝ። ስክር ለማለትና ሁሉን ለመርሳት ፈልጋለሁ። ደገመችና ጠጣች። አንድ የሙቀት ባቡር ደም ስሯ ላይ ወጣ። ጆሮ ግንዷ ጋለ፣ ፊቷ ቲማቲም መሰለ። ስሮቿ ሁሉ ጣቶቿ ላይ ሳይቀሩ ተግተርትረው ወጡ። ይሄ የለብታ እሳት ምን አይነት የተቀደሰ ስሜትን ይሰርጻል ባካችሁ! እንደ በረዶ የቀዘቀዘውን ልቧን እንኳን ዘልቆ ሲያግለው በሠራ አካላቷ ጉልበት ናኘባት። የጀራልድን እንቆቅልሽ የሞላበትና የተቀየመ ፊት አይታ ጉልበቱን ቸብ ቸብ አድርጋ እንደገና የሚወደውን ፈገግታ ፈገግ ለማለት ሞከረች። እንዴት ልብ ያደርገኛል አባባ! ያንተ ልጅ አይደለሁም እንዴ? ከክላይተን ዘር የተወረሰ ጠንካራ ጭንቅላት የሌለኝ መሰለ። ከሞላ ጎደል ፈገግ አለ። ውስኪውን እየገፋፋው ነው። መልሳ ውስኪ ሰጠችው። አሁን ሌላ መጠጥ ይኸውልህ። ከዚያ በኋላ ወደ ፎቅ ይዤ እሄዳለሁ፣ አልጋህ ላይ አስተኛሃለሁ። ራሷን ተቆጣጠረችና ለማሰብ ሞከረች። እንዴ ይሄ እኮ ዋድን ስታነጋግረው የምትጠቀምበት የአነጋገር ዘይቤ ነበር። አባቷን እንዴት እንዲህ ብላ ትናገረዋለች? ነውር ነው፣ ጋጠ ወጥነት ነው። ግን እሱም የምትናገረውን ያዳምጣታል ይሆን? አዎ አልጋህ ላይ አስተኛሃለሁ አለችና ጨመረች። ሌላም መጠጥ፣ ምናልባትም በጠርሙስ ያለውን ሁሉ እሱንም ሰጥህና አስተኛሃለሁ። እንቅልፍ ያሻሃል። ልጅህ ካቲ ስካርሌት በመኖሯ ስለምንም ነገር መጨነቅ የለብህም። በል ጠጣ። በታዛዥነት እንደገና ጠጣ። ክንዷን በክንዱ ጠልፋ ልታነሳው ፈልጋ ጎተተችው። ፖርክ! ፖርክ ጠርሙሱን በአንድ እጁ ጀራልድን በሌላኛው እጁ ያዘላት። ስካርሌት የሚበራውን ሻማ ብድግ አድርጋ ያዘችና ሦስቱም ተያይዘው በጨለማው አዳራሽ ቀስ እያሉ ሽቅብ በጠመዝማዛው ፎቅ ወጡ። ወደ ጀራልድ ክፍል ሄዱ። ሱዋሌንና ካሪን በአንድ አልጋ ላይ ተጣብቀው የሚያቃስቱበትና በሞራ ተነክሮ ብርሃን የሚሰጠው ራፊ ያለበት ክፍል እንዳንድ ነገር ይሸታል።
መስኮቱ ሁሉ ዝግትግት በማለቱ የመድኃኒቱና የታመቀው አየር ስካርሌት ገና በሩን ክፍት ስታደርግ አፍንጫዋን ወጋትና አጥወለወላት። ዶክተሮቹ በታፈገ ክፍል ውስጥ ትኩስ አየር ሲገባ ደግ አይደለም ይላሉ። እሷስ እዚህ ከምትቀመጥ ሞት ይሻላታል። ገባችና ሦስቱንም መስኮቶች ከፍታ የዋርካውን ቅጠሎችና የአፈር ሽታ ያዘለውን አየር አስገባች። ነገር ግን ለሳምንታት ታጅሎ የቆየውን የቤቱን ጠረን አዲሱ አየር ገፍቶ ለማስወጣት አቅም አነሰው። ካሬንና ስዋሌን ገርጥተውና ነጥቀው በረዥሙ ባለ አራት ጠርዝ ከዚህ ቀደም በደጉ ጊዜ ተኝተው ያሽካኩበት በነበረው አልጋ ላይ ዓይናቸው ፈጦ ጣራ ጣራ እያዩ ተጋድመዋል። እጥጉ ላይ ኤለን ከዛቫና ያመጣችው የፈረንሳይ ሥራ ከራሱና ከእግሩ ጠመዝማዛ የሆነ ባዶ አልጋ ይታያል። ኤለን ትተኛ የነበረው እዚህ ላይ ነው። እስካርሌት ሁለቱን እህቶቿን ቁልቁል በመጠየፍ ዓይን ተመለከተቻቸው። ለረዥም ጊዜ ባዶ ሆዷን ቆይታ የጠጣችው ውስኪ ሥራውን ሠርቷል። አንዳንዴ እህቶቿ ሩቅ ይመስሏትና ያልተያያዘውና ወጥነት የሌለው ንግግራቸው እንደ ነፍሳት ጥዝታ ነው የሚሰማት። እንደገና ደግሞ ልቀውና ገዝፈው ዓይኗ ላይ እንደ መብረቅ ፈንጥቀው ድርግም ይሉባታል። ድካም መቼም አጥንቷን ሰርስሮ ነው የገባው። ለማገገም የብዙ ቀን እንቅልፍ፣ የብዙ ቀን መኝታ ያስፈልጋታል። ምን ነው ጋደም ብላ እንቅልፍ በወሰዳትና እናቷ ኤለን እንደ ድሮ በቀስታ ነቅነቃ ነቅነቅ አድርጋት ቀስቅሳት፣ እስካርሌት ረፍዷል እኮ እንደዚህ ስንፍ አትበይ እንጂ ብትላት ምን አለበት? ይሄ ግን የህልም እንጀራ ነው። ዛሬ ከእሱ አእምሮ አቋን ዋጥ ያረገችው በጥበብ የምታልቃትና ጭንቀት የሌለባት ኤለን ጋ መሄድ ብትችል ኖሮ ራሷን ደረቷ ላይ የምታጋልልበት አንዲት ሴት ብታገኝ፣ የተጫናትን ሸክም የምታራግፍበት ጫንቃ ያለው ብታገኝ ጥሩ ነበር። በሩ ተከፈተና ዴልሲ የሜላኒን ልጅ ታቅፋ በአንድ እጇ የውስኪውን ጠርሙስ ይዛ ገባች። ጭስ ባፈነው አጠራጣሪ ብርሃን ውስጥ ዴልሲን ስታያት ከድሮ ክስት ብላ የህንድ ዘር ደሟ ጠርቶ ይታያታል። የፊቷ አጥንት ገጡ ወጧል። የተገተረ አፍንጫዋ ይብስ ሹሏል። የመዳብ ቀለም ያለው ቆዳዋም የንጣት ፍካት ይታይበታል። ያለቀ የተቀደደ ቀሚሷ ከላይ ወገቧ ድረስ ተከፍቶ የብረት ቀለም ያለው ጡቷ ፊት ለፊት ይታያል። የሚላኒ ልጅ የእምቡጥ ሮዝ አበባ ከንፈሩን በስስት ወደ ጥቁሩ የጡቷ ጫፍ ልኮ ይመጠምጣል፣ ይጠባል። እናቷ ጉያ እንዳለች የድመት ግልገል በትናንሽ እጆቹ እዚህም እዚያም ጡቷን ጭብጥ ጭብጥ ያደርጋል። እስካርሌት እረፍት በማጣት ተነሳችና የዴልሲን ክንድ ያዝ አደረገችው። እዚህ መቅረትሽ የሚያስመሰግንሽ ነው ዴልሲ። አባቶ እኔንም ልጄንም ከገዙኝና እናቶ እንደዚያ ደግ ሆነውልኝ ካየሁ ወዲያ እንዴት ብዬ ከነዚያ ከማይረቡ ኔግሮች ጋር እሄዳለሁ? ትይ እስካርሌት። ተቀመጪ ዴልሲ፣ ልጁ ለመጥባት እንዲመቸውም ብትቀመጪለት ይሻላል። ወይዘሮ ሜላኒ እንዴት ነች አሁን? ይሄ ልጅ ከመራቡ በስተቀር ምንም ችግር የለበትም። እኔ ደግሞ ሕፃን መመገብ ያለበትን ነገር ይዣለሁ። ወይዘሮ ሜላኒ በጣም ደህና ናቸው፣ በፍጹም ለሞት አያበቃቸውም። እትዬ ስካርሌት አይዞት፣ እንደሳቸው የጠቆሩም የገረጡም ብዙ አይቻሉ። መድከማቸውና መበሳጨታቸው እንዲሁም ለአራሱ ልጅ መጨነቃቸው ነው እንጂ ምንም አልሆኑም እኮ። እኔ ዝም አሰኝቻቸውና እዛ ጠርሙስ ውስጥ ከነበረው ጥቂት ሰጠኋቸው። አሁን ደህና ተኝተዋል። እንግዲህ በዚህ አይነት ያንን የእህል ውስኪ የተገለገለበት ቤተሰብ በሙሉ ነው ማለት ነው። ስካርሌት ለዋድም በተሰጠውና ትክትኩ ይሻለው እንደሆን ብላ አስባ ነበር። ሜላኒ እንግዲህ አትሞትም። እናም አሽሌ ቢመጣ ወደ ቤት ቢመለስ ይህንን በኋላ ብታስብበት ይሻላታል። አቤት በኋላ የምታስበው ነገር ብዛቱ! አቤት ወደፊት አስብበታለሁ
ወደፊት ወስናለሁ ያለችው ነገር ብዛቱ የሐሳቧን ሰዓት እስከ ዘላለሙ ለመግፋት ብትችል እንዴት ግልግል ነበር። ወዲያው በተሰባበረ ቅኝት መናገር ጀመረች። ቆይቶ ግን አንድ ቸፍ ቸፍ የሚል ድምጽ የጸጥታውን ኬላ ሲሰብር ተሰማ። ማሚናት ልጆቹን በስፖንጅ ልታጥብ ውሃ ስታዘጋጅ ነው። በብዙ መታጠብ ያስፈልጋቸዋል አለች ዴልሲ። የውስኪውን ጠርሙስ በመድኃኒት ብልቃጦች መሃል ከአንድ ብርጭቆ አጠገብ እያስቀመጠች፣ ስካርሌት በድንገት ሳቀች። የጥንቱን ትዝተዋን የሚቀሰቅሱ የጉድጓድ ውሃ ድምፅ ስትሰማ ሕዋሳቷ ይርገበገባሉ። ፊቷ ኩራት እንደ ተላበሰ ስትስቅ ዴልሲ ትክ ብላ ታያታለች። ስካርሌት ጉዳዩን ዴልሲ የተረዳችላት ነበር የመሰላት። ወንበሩ ውስጥ ተመልሳ ቁጭ አለች። ጥብቅ አድርጎ የያዛትን መቀነቷን፣ ሊያንቃት የደረሰውን የአንገት ማሰሪያና እግሯን የሞሸለቋትን ባቧራና ባሸዋ የተሞሉ ነጠላ ጫማዎች ብታወልቃቸው እኮ ደስታዋ ነው። ያ የገመድ መጎተቻ መሽከርከሪት በዝግታ እየተንቀጫቀጨ ባሊውን ከጉድጓዱ ወደ አናት ያስጠጋል። ከትንሽ ጊዜ በኋላ እኮ የእናቷ ሞግዚት የነበረችውና አሁን የራሷ ሞግዚት የሆነችው ማሚን ታገኛታለች። ዝም ብላ ተቀመጠች፣ ምንም ነገር የምትፈልጋት መስልም።